ዶክተር እርሶ በግንባር ቀደምትነት ከሌሎች ጋር ሆነው የመሰረቱት የተዋጉለትም ህዝባዊ ወያኔ ሐርነት ትግራይ ሰሞኑን በተደረገው ውጊያ በጣም ተዳክሟል። የፓርቲው መሪዎች እየታደኑ እንደሆነ ከኢትዮጵያ መንግስት ከኢትዮጵያ ፌደራላዊ መንግስት ሰምተናል። ይሄ የህወሓት ፍጻሜ ይሆን? እኛ ስንመሰረተው ዲሞክራሲያዊት ኢትዮጵያን እንድትኖር የብሔሮች እኩልነት እንደ መሸጋገሪያ ነገር አድርገን ነበር። ግን ኋላ የመጡት ግን የመገንጠል አዝማሚያ ይዘው ውስጥ ገፉበት። ያው ትግል ውስጥ ገባን ከነሱ ጋር እና መልቀቅም ግድ ሆነብን። ብዙ ሰዎች ናቸው የለቀቁት። በዛ የመገንጠል አላማቸው ቀጥለው በህገ መንግስትንም ሸንቅረው አሁንም የኢትዮጵያ ህዝብ ተነሳስቶ አምባገነን አገዛዝ አንፈልግም ብሎ መሰረታቸውን ሲያናጋ ከተጠያቂነት ለመሸሽ ወደ ትግራይ ሄደው መሽገው ያንኑ የመገንጠል አላማ ነበር የገፉበት። ማለት የተገነጠለ ምርጫ አካሄዱ። የተገነጠለ ስቴት ዲፋክቶ ስቴት የሚሉት የተገነጠለ መንግስትን መሰረታለን ብለው ብዙ ችግር ፈጠሩ። ፌደራል መንግስቱ ይሁን ፓርላማው ተው ይሄ ጸረ ህገ መንግስት ነው ጸረ ፌደራላዊ ስርዓት ነው ብሎ ብዙ ልመና ሽማግሌዎች በመላክ አርቲስቶች በመላክ አትሌቶች ጭምር በመላክ ብዙ ጥረት አድርገዋል። እኔ በበኩሌም ጥረት አድርጌያለሁ። እነሱ ጋር ይሄ መንገድ አያዋጣም፣ ሀገራችን ውስጥ ለውጥ መጥቷል፣ ያንን ለውጥ ተቀብለን ወደፊት የሚስተካከለውን እያስተካከልን ወደፊት መራመድ አለብን ብለን በሚል ብዙ ጥረት ተደርጓል። መጨረሻው እንዳየኸው መሐመድ በመከላከያ ኃይላችን መከላከያ ኃይል የሀገር መከላከያ ኃይል ማለት አጥር ማለት ነው፣ ግንብ ማለት ነው። ያንን ለማፍረስ መሞከር ማለት ሀገርን ለባዕድ ወረራ ማዘጋጀት ማለት ነው። ስለዚህ እነዚህ ሰዎች የሄዱበት መንገድ በሙሉ የጥፋት መንገድ በመሆኑ መንግስትም ከሚገባው በላይ ትዕግስት አድርጎ ቆይቶ በራሱ ላይ ሲመጣ ወረራው የግድ ትዕግስቱ ተሟጦ አልቆ እነሱን ለመያዝ እና ህግ ለማስከበር ያው ጦርነቱ ቀጥሏል። አሁን የመጨረሻው ምዕራፍ ደርሷል። መቀሌ ተይዟል። እነሱ ሽሽት ላይ ነው ያሉት፣ በየዱሩ በየጫካው ጠፍቷል። ይሄ አመራር ደግሞ አምባገነን አመራር ስለነበረ አንድ ችግር በአምባገነናዊ ስርዓት ላይ አምባገነኖቹ መሪዎች ሲጠፉ ድርጅቱም አብሮ ነው የሚጠፋው። ስለዚህ የመጨረሻ ይሆን ወይ ላልከው ጥያቄ በእኔ አመለካከት ወደዛ አዝማሚያ ነው፣ ወደ መጨረሻው ወደ ማለቁ ነው የሚሄደው። ያለ እንዳሉት አሁን ምናልባት በየጫካና ጥሻው የተወሰነ ጊዜ ሊቆዩ ይችላሉ ወይም አናውቅም። ነገር ግን ይሄ ውጊያ በትግራይ ህዝብ ላይ እንዳልታወጀ በተደጋጋሚ ከፌደራሉ መንግስትና ከመከላከያ ሰራዊት ቢነገርም ወረራ ይሉት ስለነበረ እነሱ የህወሓት መሪዎች ብዙ ሰው ብዙ ተከታይ ወይም አሳስተዋል ወይም ተከታይ አፍርተዋል። ምንድን ነው ከዚህ በኋላ መደረግ ያለበት? አዎ ብዙ የማደናገሪያ ፕሮፓጋንዳ አካሂደዋል። ህወሓትና የትግራይ ህዝብ አንድ ነው የሚል ፈሊጥ ይዘው በዛ ላይ ብዙ ሰርተዋል። በትግሉ ጊዜ ደግሞ የነበረው መስዋዕትነት፣ አካል መጉደል ይሄ ሁሉ ተጠቅመውበታል። ይሄ ትግል ያንተ ነው እና ይሄ መንግስትም ያንተ ነው፣ ይሄ አመራርም ያንተ ነው ለማለት ተጠቅመውበታል። ነገር ግን በመሬት ላይ ያለው ሀቅ ግን ህዝቡ አሁንም ከምግብ ለስራ ከሴፍቲ ኔት የሚሉት አልወጣም። የሚጠጣ ውሃ እንኳን መቀሌ ላይ ዋና ከተማው የለም። በዛ ላይ የመብት አፈናው
ትልቅ ነው። ያልተደበደበ አከባቢ፣ ያልተቀጣ አከባቢ፣ ያልታሰረ ያልተገደለ አከባቢ የለም። ተቃውሞ የሚያነሳ ልዩነት የሚያሳይ ሁሉ ስቃይ ደርሶበታል። ስለዚህ ህዝቡና አመራሩ የተለያዩ ናቸው። በዛ ላይ ደግሞ አገሪቱን በሙሉ ዘርፈው ለራሳቸው ከብረዋል። ሚሊዮነሮች ሆነዋል። ልጆቻቸው የሚማሩበት፣ ቤተሰቦቻቸው የሚኖሩበት፣ የሚታከሙበት ሌላ ዓለም እንዳለ ነው። አውሮፓም እንደሱ አይነት ኑሮ ይኖራሉ ለማለት የማይቻልበት ሁኔታ ነው የሚታየው። ስለዚህ የተወሰኑ የነሱ ተከታዮች ተጠቃሚዎች ደግሞ አሉ። እነዚህ የሚያራግቡት ወሬ በርግጥ መንግስት የወሰደው እርምጃ በህዝብ ላይ የወሰደው እርምጃ አስመስለው በማቅረብ ብዙ ነገር ያናፋሉ። ሀቁ የማያውቀው ሰው ደግሞ እውነት ሊመስለው ይችላል። ግን ይሄ የተወሰነ ክፍል ነው ይህንን የሚሰማው። ስለዚህ አሁን እንደምናየው እንደምንከታተለው መከላከያ ሰራዊትም መቀሌ ሲገባ ከባድ ጥንቃቄ እያደረገ የህዝብ ሀብት፣ የህዝብ ህይወት እንዳይጠፋ ከባድ ጥንቃቄ እያደረገ ነው የገባው። እነሱ በአንጻሩ ቤተ ክርስቲያን ላይ ሆነው ሳይቀር እንደ ምሽግ ቤተ ክርስቲያኖችን እንደ ምሽግ እያደረጉ ቤተ ክርስቲያኑ እንዲወድምና ቤተ ክርስቲያናችሁ ወደመ ተብሎ ህዝቡ ለማነሳሳት ሲጠቀሙበት ታይቷል። በግልጽ ታይቷል። በምስልም በቴሌቪዥንም ታይቷል ይሄ ነገር። ስለዚህ እነዚህ በእንደዚህ የመሳሰሉ ሀቅን መሰረት ያላደረጉ የመደናገሪያ ስራዎች እየሰሩ ህዝቡን የተወሰነ ክፍል ከህዝቡ ተከታይ ሊያረጉ ችለዋል እስካሁን ድረስ። አሁን ግን ሀቁ እየተገለጸ ስለሄደ የነሱ የፕሮፓጋንዳ መሽኖች እንደ ቴሌቪዥን እንደ ሬዲዮ የመሳሰሉም ከጥቅም ውጪ የሆኑ ሲሄዱ ህዝቡ ሀቁን ለማገናዘብ የሚያስችለው ሁኔታ ስለተፈጠረለት እየገባው እያወቀና ከመከላከያ ኃይሉ ጋር ከሀገር መከላከያ ኃይሉ ጋር ጎን እየተሰለፈ አብሮ እነሱን በማደን ላይ የሚገኝበት ሁኔታ ተፈጥሯል። ስለዚህ የእነሱ የመደናገሪያ ስራ ለተወሰነ ጊዜ ሊቀጥል ይችል ይሆናል። ግን ሀቅ ስለሌለው እውነት በእውነት ላይ የተመሰረተ ስላልሆነ በቅርብ ጊዜ ውስጥ ልካቸውን የሚያውቁና ይሄ ደጋፊ መስሎ የሚታየው ወገን ወደ ሀገሩ ወደ የሀገሩ መከላከያ ሰራዊት ጎን ወደ ለውጡን ለመቀበልና የለውጡ ተቋዳሽ ሆኖ የለውጡ ተሳታፊ ሆኖ የሚቀጥልበት ሁኔታ እየተመቻቸ እንዳለ ነው የምገነዘበው። የሽምቅ ውጊያን መቼም በደንብ ያውቁታል። አሁን እንደሰማ ነው የሽምቅ ውጊያን ጀምራለን ብለዋል ነው የተባለው በሮይተር በኩል የደረሰን ዜና። ምን ያህል ያስኬዳል በዚህ ዘመን እና ምን ያህል ስጋት ሊሆን ይችላል ለፌዴራሉ መንግስት እንዲህ አይነት ውጊያ? እንደ ተራ ሽፍታ ጫካ ገብቶ በሌሊት በውድቅት ቀን እንደዚህም የተወሰኑ ጥቃቶች ለተወሰነ ጊዜ ማድረግ ይችሉ ይሆናል። ነገር ግን በአሁኑ ወቅት ቴክኖሎጂው በጣም በመጠቀበት ወቅት የድሮንና የጂፒኤስ የሳተላይት ጥበቦች ባለበት ወቅት እንኳንና አንድ ቡድን ሆነህ አንድ ሰው ሆነህም በቀላሉ የምትታይበትና የምትያዝበት ሁኔታ ስለተፈጠረ
በከፊልም በዚህ አሁን በሲካሄድ በቆየው ትግል የማስከበር እንቅስቃሴ በቀላሉ ሊበተኑና ሊሸሹ ያስቻለው ይሄ ቴክኖሎጂ እንደሆነ ይታወቃል። ስለዚህ የሽምቅ ውጊያ አካሂዳለሁ ሊሉ ይችላሉ ለወሬው ግን የሚያዛልቃቸው አይደለም የሚዘልቅ አይደለም ተጨባጭ ሁኔታው ለዚህ የሚያመች አይሆንም። ከዛ በተጨማሪ የት ሆነው ነው የሚያካሂዱት የሚለው ጥያቄ ማያቱ ጥሩ ይመስለኛል። ምክንያቱም እነዚህ ሰዎች ህዝቡን ሲበድሉ የኖሩ ሰዎች ናቸው። ለ27 አመታት በመላው ኢትዮጵያ ለ29 አመታት ደግሞ ትግራይንም ጨምሮ አፍነው ይዘው ሲያሰቃዩት የነበረ ህዝብ ምን ብለው ነው አሁን ሽምቅ ውጊያ ውስጥ ገብተው ለአንተ እየታገልን ነው ሊሉለት? አይቷቸዋል። 3-10 አመታት በመከራ ሲያልፍ ከምግብ ለስራ ከሴፍቲ ኔት ያልወጣ ህዝብ ምን ብሎ ነው የሚደግፋቸው? ሽምቅ ውጊያ ለማካሄድ እኮ የህዝብ ድጋፍ የገጠር በተለይ የገጠሩ እንዳኛ ሀገር ድጋፍ ያስፈልጋል። ነገር ግን ህዝቡ ታፍኖ እነሱን ሲቃወም የነበረ ነው ሲደበደብ የነበረ ነው። ልቆጥርልህ ይችላለሁ የነበሩ ተቃውሞዎች የተበታተኑ ተቃውሞዎች ናቸው እንጂ በአብይ አዲ በአጽቢ በእግረ ሐሬባ መቀሌ አካባቢ በሸራሮ በቆራሬት በአዲግራት በየአካባቢው ተቃውሞዎች ነበሩ። ምንድን ነው? ህዝቡ ስለከፋው ነው ስለተቸገረ ነው መብት ስላጣ ነው። ስለዚህ መብትን ያሳጡት ሰዎች አሁን የሽምቅ ውጊያ አካሂዳለን ቢሉ ሰሚ አያገኙም። ስለዚህ በጠቀስኩት ሁለት መንገዶች የፌደራል ገቨርንመንቱ መንግስቱ ባለው የላቀ የቴክኖሎጂ ጥበብ እነሱ ደግሞ ከህዝብ ወገንነታቸው ደግሞ ስለተላቀቁ ለሽምቅ ውጊያ የሚሆን እውነታ ስለሌለ እንዲሁ ለወሬ ያክል እንጂ ቁም ነገር ያለው እንቅስቃሴ ሊያደርጉ እንደማይችሉ ተጨባጭ ሐቁ ይመሰክራል። ከእንግዲህ ምንድን ነው መደረግ ያለበት? ምንድን ነው የምታረጉት እናንተ? ያንን አካባቢ እንግዲህ በጦርነት ነው የተደረገው። የጠፋ ሀብትና ንብረት አለ። የተጎዳ ህዝብም ወይም ሰዎች ይኖራሉ። አስተዳደሩ ፈርሷል ማለት ነው። ምንድን ነው መደረግ ያለበት? እስቲ የፌዴራሉ መንግስት ይሁን ጉዳዩ በቀጥታ የሚመለከታችሁ እናንተ የዛ አካባቢ ተወላጆችና በፖለቲካውም የተደራጃችሁ ወገኖች ምንድን ነው ማድረግ ያለባችሁ? መንግስት ቶሎ ብሎ በፍጥነት የጊዜያዊ አስተዳደር አካል ፈጥረዋል። ይህ አካል እኔ ባለኝ መረጃ እንቅስቃሴ ጀምረዋል። ወደ አካባቢው እየሄደ የማረጋጋትና የመልሶ ማቋቋም የተጎዱ አካባቢዎችን የመርዳት ሰላምን የማስፈን ስራዎች ለመጀመር ወደዛ እንደተጓዘ አውቃለሁ። ስለዚህ በእኛ በኩልም ይህንን ጊዜያዊ አስተዳደር በመደገፍ ከእሱ ጋር ለመንቀሳቀስ እና ከኛ በኩልም የሚደረገው አስተዋጽኦ ለማቀናጀት በእኛ በኩልም እንቅስቃሴ ጀምረናል። ስለዚህ መደረግ ያለበት ነገር ምንድን ነው? መጀመሪያ ህዝቡን ማረጋጋት፣ በሴፍቲኔት ወይም በምግብ ለስራ ሲኖር የነበረው ህዝብ ችግር ውስጥ ስለገባ እሱን የምግብ አቅርቦት እና የውሃ የመጠጥ ውሃ አቅርቦት ቅድሚያ መስጠት ያስፈልጋል። በዛ ላይ የህክምናውም ነገር የኤሌክትሪክ መብራቱም ጉዳይ እነዚህ ነገሮችንም በአፋጣኝ መድረስ አለባቸው ብለን ነው የምናምነው። ይህም የጊዜያዊ አስተዳደሩ እነዚህ ነገሮችን ግምት ውስጥ አስገብቶ
እንደሚንቀሳቀስም እናቃለን። ስለዚህ አንዴ ህዝቡ ከተረጋጋና እነዚህ መሰረታዊ ነገሮች ከቀረቡለት እዛ ቀጥሎ ወደ ፖለቲካው ጉዳዮች እና የግሉ የህዝቡ ራሱ የመረጠው ያስተዳደር ስርዓቶች ያመቻቸ ወደ ጠቅላላ ምርጫ የሚጓዝበት ሁኔታ እንዲፈጠን ነው የምንለው። በጣም አመሰግናለሁ ዶክተር አረጋዊ በርሄ የህዋሃት መስራችና የህዳሴ ግድብ የህዝብ ድጋፍ ማስተባበሪያ ጽፈት ቤት ዳይሬክተር ለሰጡኝ አስተያየት።